ይሄ ምን ይለናል? x ሲካፈል 3 ወይም x over 3 እኩል ይሆናል 14. So x over 3 equals 14 የሚል equation ነው የተሰጠን ማለት ነው። እና የx-ን ዋጋ ፈልጉ ነው የተባለው። የx-ን ዋጋ ፈልጉ ስንባል እንግዲህ x-ን ለብቻዋ እንድትሆን ማለት ነው አይደል? ለብቻዋ እንድትሆን ምን ማድረግ አለብን? x ለብቻዋ እንድትሆን ምን ማድረግ አለብን? እና ይሄ left hand side ወይም ደግሞ በግራ በኩል ያለውን ከእኩል ይሆናል የምትለው ምልክት በግራ በኩል ያለው ነው። በቀኝ በኩል ደግሞ ያለው 14 ነው right hand side ላይ ያለው ማለት ነው። እና ይሄ ማለት ራሱ በነገራችን ላይ ኮኤፊሺየንቷ ማናት እንኳን ብትሉ ይሄ ማለት እኮ 1/3 ሲባዛ በx እኩል ይሆናል 14 እንደማለት ነው። ስለዚህ 3 ናት ማለት 1/3 የምትለዋ ናት ኮኤፊሺየንቷ። እና አሁን ይሄንን ኮኤፊሺየንቷ ወደ 1 እንድትለወጥ ወይም ተጣጥታ እንድትወጣ ከፈለግን በ3 ማባዛት አለብን ማለት ነው። ስለዚህ በ3 ብናባዛ በግራ በኩል ወይም left hand side ላይ በ3 ስላባዛን በright hand side በ3 ማባዛት ይቀርታ ቸከቸኩ በ3 ማባዛት ይኖርብናል ማለት ነው። በ3 ካባዛን አንድ ነገር በ3 ማለቴ x ማለቴ ነው አንድ x በ3 ተባዝቶ በ3 ቢካፈል ያው ራሱ ነው የሚሆነው ምክንያቱም 3 3 የሚሉት ይጣፋሉ ማለት ነው። ስለዚህ x ለብቻው ይቀራል እና ይሄንን ደግሞ 14 ሲባዛ በ3 ነው ያደረግነው። 14 ሲባዛ በ3 ስንት ነው? 14 ሲባዛ በ3 10 ጊዜ 3 30 4 ጊዜ 3 12 30 ሲደመር 12 እኩል ይሆናል 42። እንግዲህ በቀላሉ ለመስራት ነው እንደዛ ያባዛውት x እኩል ይሆናል 10 ማለት 42። ይሄኛውንም እኮ በዚህ በኩልም بنሰራው አሁንም እኮ እዚህ ጋር እቺን በ3 بنባዛት በዚህም በ3 بنባዛት እንዲህ ይሆናል ማለት ነው። አንድ አይነት መልስ ነው የሚሰጠን ማለት ነው። እና አሁን መልሳችን ትክክል መሆኑን እስቲ ማየት እንችላለን። የተሰጠን የመጀመሪያው ኢኩዌሽን እንደምታስታውሱት x ሲካፈል 3 እኩል ይሆናል 14 ነው። x እንግዲህ በx ፋንታ 42 ነው ምን ተካው ለምን x እኩል ይሆናል 42 ስላለን x-ን ባየን ቁጥር ወደ 42 እንቀይረዋለን ማለት ነው። ስለዚህ በዚህ ሰዓት 42 ሲካፈል 3 በርግጥ ምንድነው? ጥያቄ ምልክት 14 ነው በርግጥ ካፍል አድርገው ትንሽ ቦታ እንዲበቃይ እስቲ እናካፍል 42 ሲካፈል ለ3 ምንድነው? አንድ ጊዜ 3 እንቀነስ እዚች ጋር አንድ አለች 12 ይሆናል 12 ሲካፈል ለ3 4 12 0 ማለት ነው። ስለዚህ 14 ነው 42 ሲካፈል ለ3 14 ነው። 14 እና 14 እኩል ናቸው? ይሄ ማለት 14ቱን እዚህ ጋር እናስቀምጣለን። 14 እና 14 እኩል ናቸው። ስለዚህ መልሳችን በርግጥ ልክ ነው ማለት ነው። x እውነትም x 42 ናት።